አሸባሪውን የትግራይ ወራሪ ኃይል ከሀገር የማፍረስ ዓላማው ጋር በመቅበር ኢትዮጵያን አሸናፊ እናደርጋታለን ሲሉ ጀብዱ የፈጸሙ የአማራ ልዩ ኃይል አባላት ተናገሩ። የልዩ ኃይል አባላቱ በየግዳጁ አኩሪ ጀብዱን እየፈጸሙ መሆናቸውንም ገልጸዋል። እያየው ተስፋውን ተጨማሪ ያለው አሸባሪው የትግራይ ወራሪ ኃይል ኢትዮጵያን ለመበታተን ወረራውን በአማራና በአፋር ክልሎች ሲፈጽም ሀገርን የማዳን ኃላፊነት የተጣለባቸው ጀግኖች አኩሪ ጀብዱን በመቀናጀት የጥላት ምኞት ከንቱ እንዲቀር ያደረጉ ናቸው። እኚህ ድሽቃ ተኳሾች በጥላት ላይ ከፍተኛ ሰባዊና ቁሳዊ ኪሳራን ያደረሱ የአማራ ልዩ ኃይል መብረቆች ናቸው። በተሳተፉባቸው የግዳጅ ቀጠናዎች ስለፈጸሟቸው ጀብዱ ያስረዳሉ። ጥላት በወገን ጦር ላይ ለመፈጸም ያቀደውን እንዴት መቀልበስና መልሶ ማጥቃት እንደተቻለም ይገልጻሉ። የጥላት ሁለት ድሽቆች ግራና ቀኝ ነበር የነበሩ በዛና አቋን ይው ውስጥ የኛ ለማጥቃት የገባ ኃይል ተመልሶ እንዳይወጣ የሚያደርግ ነበር። ሙሉ ለሙሉ ከግረኛው ጋር ተፋጠው የኛ ልጆች ማለት ነው። ግረኛው ላይ የተለያየ ነገር ሲያደርሱ ወደ ኋላ ሊመለሱ ሲሉ በድሽቀው በሁለቱም ድሽቃ ተቆጣጥሮ አስሮ እነሱ ለመምታት የተደረገ ነገር ነበር። ከዛም ባለፈ ይው እንዳጋጣሚ ሆኖ ፊት ለፊት በዚህኛው የሆነ ጎባ ነገር ነበር። እዛ አካባቢ ነበርኩኝ። አንዱን ድሽቃ መተውት ጫሰ ሙሉ ለሙሉ ዛኛው ላይ እኔ ማሰርኩ ሱ ማሰረ በዛ ምን አቋን ማለት ነው። ሌሎች ሰዎች እንዲወጡ አስተዋጽኦ አበርክተናል ማለት ነው። ከዛም ባለፈ ሞርተር ጭኖ ነበር እየተጓዘ ነበር። ሙሉ መንገዱ ነው ደግሞ የመኪና ጎዳናው ነበር ተከትሎ የሚመጣ ነበር። ይሄ መኪና ከታች ያለ ባይመታ ነው ወላይ ቢመጣና ሞርተሩን ቢጠምዶ የተለያየ አይነት ጥቃት ሊያደርስ ይችል ነበር። በዛና አጋጣሚ ሙሉ ለሙሉ የዛን ጊዜ በመምታት መኪናው እንዳይሰራ በማድረግ ሰዎች ራሱ ከዛው ውስጥ ወጣው የሞቶቹ ሞተው ማለት ነው። ወደ ሸጡ የተረፈች አንድ ሶስት ወጭ ወጣል። በዛና ኳን ስራ ሰርተናል ማለት ነው። እንደ ወታደር ተዋጊነን ይሄ ከሌኑ ይሄ ከሌኑ የሚባል ነገር የለም። ውጊያ ላይ የመጣውን ነገር ተሽከርካሪም ዝቦችም እነዚህን አቃጥለናል። ይሄ ደግሞ የራሳችን ጥንካሬና በቃ የለመርንበት ነው። ሁላችንም በተሰለፍንበት አላማ ላይ ጽናትም ስላለ የሁሉም ጀግና ነው። አማራ ጀግና ነው፣ ተኳሽ ነው፣ ይመታል። አሸባሪው የትግራይ ወራሪ ኃይል ኢትዮጵያውያንን አንገት ለማስደፋት ለውጭ ጠላቶች በባንዳነት እያገለገለ ነው። ይህ ደግሞ ካሁኑ መቀጨት አለበት። እንደ ሳጅን እንድሪሲማም ገለጻም የመከላከያ ሰራዊት የህገ መንግስቱ ጠባቂ የመጨረሻ አጥር ነው። እያንዳንዱ የኢትዮጵያ ሰራዊት ነው፣ ለኢትዮጵያ የቆመ ምሽግ ነው ሰራዊቱ። ያንን ነው ደምስሶ ያን ሁሉ ሊያደርግ የቻለው ማለት ነው። ሀገር እንደ ሀገር ለማፍረስ የተዘጋጀ ጠላትን ደግሞ ተገደህም ገብተህ ማሳደር ወይም ጭራሹንም ማጥፋት። ስለዚህ የክህደት ውስጥ የገባን ጁንታ በራሱ ጎትቶ ያመጣው ጣጣ ስለሆነ ይህን ጣጣ ደግሞ ባመጣው መሰረት ማጥፋት ነው። የውስጥና የውጭ ጠላቶች ሴራ ተበትኖ ኢትዮጵያ ከነ ክብሯ እንድትቀጥል ልጆቿ የደም ዋጋን እንከፍላለን የሚለው ደግሞ ረዳት ሳጅን አትፍራቸው ደረሰ ነው። በእኛ ሞት ህዝባችን ይድናል በሚል እሳቤ ነው ወደዚህ ትግል እንቀላቀል የቻልነው እኛ። የዚህ ዓለም ውዱ ነገር ህይወት ነው አይደል? ህይወትን እስከ መስጠት ድረስ ለሀገራችን እንደርሳለን ብለን የመጣ ነው። በዚህም ደግሞ ማንም ሳያስገድደን ማንም ሳይኮለኩለን የህዝቡ እያንዳንዱ ነገር የሚደርስበት ነገር ነው አስገድዶ ወደዚህ ነገር እንድንገባ ያደረገን። ስለዚህ እኔ እስከ መጨረሻው ድረስ ህይወቴ እስከሚጠፋ ድረስ ሰጣለሁ ብዬ በደስተኝነት አሁንም ደግሞ ይኸው እንደምታዩት በጣም በረሃ ነው። በዚህም የሚታየን አብዛኛው ጊዜ ይኸው ቁጥቋጦዎችና ሌላ ነገር ነው እንጂ ምንም ነገር የሌለበት አካባቢ ነው ያለ ነው። ግን እዚህ አካባቢ በመሆናችን አንድም ቢሆን ቅንጣት ነገር የሚሰማን ነገር የለም። ምክንያቱም ለህዝባችን ስንለው ምንንገላታ የተሰጠን ግዳጅ ሀገርን ከመበታተን የማዳን ትልቅ ኃላፊነት ነው። የተጣለብንን ሀገራዊ አደራም በድል እንወጣዋለን ይላሉ እኚህ ጀግኖች። እዚህ የተሰበሰበ ሰራዊትና ይሄ የተሰጠንም ግዳጅ ለክልል አልፎ እስከ ሀገር ድረስ ማለት ነው። ሀገራችን ኢትዮጵያም ሰላም ካላገኘች ማንኛውም ሰው ሰላም ሊያገኝ አይችልም። ስለዚህ እኛም ተክተን በጋራ ለህይወታችን ሳንሳሳ አለው ለእናት ለአባት ለኢትዮጵያ ስንል እየተዋጋን ያለ ነው ማለት ነው። ኦነግ ሸኔ ጋር ማለት ነው ከእነሱ ጋር ራሱ ትብብር በማድረግ በየተለያየ አካባቢ የተለያየ ጥቃት እያደረሱ ያው ሽብር ለመፍጠር ነው እንጂ መቼም በዚህ ሁሉ ህዝብ ወይም ደግሞ ይህን ያህል ሰራዊት እያለ እነሱ እዚህ ቦታ ላይ ተቀምጠው አገር ለመብራት አይደለም፣ ግን ሽብር ለመፍጠር ብለው ያደረጉት ሴራ ስለሆነ ይሄ ደግሞ ህዝብ ያለ አካልም በሌላ አካልም በተለያየ አካባቢ በሄዱበት አስፈላጊውን የሆነ ቅጣታቸውን እየተቀበሉ ነው። ድሉ ምንም ጥርጥር የሌለው የኛ ነው መቼም ቢሆን ማለት ነው። እነሱን ጥላቶችን ነገም ዛሬም ሳንል አጥቅተን በጥቃት መልክ ከክልላችን ሙሉ ለሙሉ ነጻ ወጥተን ኢትዮጵያም አማራ ክልልም እንደ አንድ ማህበረሰብ ወይም ደግሞ እንደ አንድ ሀገር
ጥሩ አይነት አስዋጽኦ እናበረክት። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን የማዳን ዘመቻውን በጦር ሜዳ ተገኝተው ለመምራት ሲዘምቱ በአዲስ ያሸናፊነት መንፈስ የተነሳሳው የወገን ጦር በየወደው ውጊያው ድሎችን እየተጎናጸፈ ነው።